ኢትዮጵያኖች በእያሉበት ቤት ኢትዮጵያኖች አሉበት የሚባሉ ቤቶች በሙሉ እየተሰበሩ አንድ ጊዜ ሳይሆን ዳግም ሁለት ሶስት ጊዜ ቤተሰብራ እየተካሄደ ያለ ችግሮች እየደረሱ እንዳለ ይታወቃል። እናነት አንዳንድ ወንድሞች ደውለው ያስተላልፉ ሊመረጥ እንደና አሁን ላይ ትንሽ ፍተሻው የቀለለ ይመስላል። ቤተሰብራ ትንሽ የቀዘቀዘ ይመስላል። ግን ደግሞ ማዘናጋት እንደሚሆን ተስፋ እናደርጋለን። ግን አሁን ላይ በተለይ ደግሞ እኛ ወርስ ወርሳችን እያደረግን ያለነው ነገር ምንድነው? ሰላም አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ ኢትዮጵያውያንና ትውልድ ኢትዮጵያውያን ወንድሞቼ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረቢል ዓለም ዳኒ። ዛሬ አንድ ወንድሜ ደውሎ ባክስ አስተላልፍልን ስላለኝ አንዳንድ መልእክት ለማስተላልፍ ያክል ነው። ድና የተከበራችሁ ኢትዮጵያውያን በተለይ ሳውዲ አረቢያ የምትኖሩ ወንድሞቼ እህቶቼ አሁን ላይ ባለው ተጨባጭ ሁኔታ ያው በየአካባቢው ያለውን የሳውዲ አረቢያ መንግስት የሚያደርጉትን ፍተሻ ሁላችሁም ታውቃላችሁ። እጅግ በጣም በሚያሳዝን ሁኔታ ኢትዮጵያኖች በእያሉበት ቤት ኢትዮጵያኖች አሉበት የሚባሉ ቤቶች በሙሉ እየተሰበሩ አንድ ጊዜ ሳይሆን ዳግም ሁለት ሶስት ጊዜ ቤተሰብራ እየተካሄደ ያለ ችግሮች እየደረሱ እንዳለ ይታወቃል። ይሄንንም እንግዲህ መንግስት የሚቻለውን ያክል እንዳደርግ የበኩላችንን ጥረት ስናደርግ ቆይተናል። አሁንም የኢትዮጵያ መንግስት በዚህ ጉዳይ ላይ ችላ ሊል አይገባም። ክራም ኢትዮጵያኖች ከኖርን ተከብረን መኖር አለብን። መኖር ከሌለብን ደግሞ በሰላም ወደ ሀገራችን ተቅለን መሄድበት መሆን አለበት እንጂ እንደዚሁ በግፍ አገር እንደሌለው ወገን እንደሌለው መንግስት እንደሌለው እየተደረግን መሄድ ስለሌለብን መንግስት እባክህን የሚመለከታቸው አካሎች በሙሉ እባካችሁ የምትችሉትን ነገር አድርጉ ብዬ መልእክት ለማስተላለፍ ወዳለሁ። ዛሬ ላይ ግን በዋናነት አንዳንድ ወንድሞች ደውለው ያስተላልፉ ሊመረጥ እንደና አሁን ላይ ትንሽ ፍተሻው የቀለለ ይመስላል። ቤተሰብራ ትንሽ የቀዘቀዘ ይመስላል። ግን ደግሞ ማዘናጋት እንደሚሆን ተስፋ እናደርጋለን። ግን አሁን ላይ በተለይ ደግሞ እኛ ወርስ ወርሳችን እያደረግን ያለነው ነገር ምንድነው? ወርስ ወርሳችን እየተዛዘን ነው ወይ? እኛ ኢትዮጵያኖች ማድረግ ያለብን ነገር ምንድነው? ወርስ ወርሳችን ለምንኖርበትን ሀገር ህግ አክብረን እየኖርን አይደለም? እየተባበርን አይደለም? እና ባክ መልእክት አስተላልፍልኝ ስላሉኝ ነው። አንደኛ ያው እዚህ ሀገር ስንኖር የሀገሩን ባህልና ወጉን ተከትለን መሄድ ግድ ይላል። ሰው ሀገር እስካለን ድረስ እዚህ ሀገር ስንኖር የዚህ ሀገር ማህበረሰቡ ምንድነው የሚፈልገው፣ ምንድነው የሚጠላቸው፣ ምንድነው የሚወዳቸው የሚሉትን ነገሮች በደንብ ማየት ያስፈልጋል። የምንኖረው ሰው ሀገር ነው። ሰው ሀገር እስከኖር ድረስ ደግሞ በተቻለ መጠን የሀገሩን ህግና ባህል ማክበር ከኛ ይጠበቃል ማለት ነው። ስለዚህ ወንድሞቼ እህቶቼ በተቻለ መጠን እዚህ ሀገር ስንኖር በተለይ ኢጋማ ያለን ወንድሞች ላይ ብዙ መልእክት ደውሎ እባካችሁ ባክልልን በኢትዮጵያን በጋላ ባሉበት አካባቢ ኢጋማ ስላላቸው ብቻ ተሰባስበው ይቆማሉ። ስለ ፖለቲካም አሁን ስላለው የፍተሻ ሁኔታም በሰፊው ይዋያሉ፣ ብዙ ሐሳብ ይሰጣጣሉ፣ እዛውም ላይ ደግሞ ይጨቃጨቃሉ። እኛን ደግሞ ለማየት የጠሉ ዜጎች፣ ሌላ ሀገር ዜጎች እንዲህ ናቸው ኮርስ በርሳቸው አሁን ራሱ በዚህ እየተማሩ አይደለም በዚህ እየተጨቃጨቁ ነው እያሉን ነው። ስለዚህ ሁሉም ሰው ስራውን ሰርቶ ወደ ቤቱ የሚገባበት በጋላም የሆነ ነገር የሚገዛው ከሆነ ገዝቶ ወደ ቤቱ የሚሄድበት እንጂ ዛሬ ላይ ቁጭ ብሎ ስለ ችግሮቹ በአደባባይ በየበጋላዎቹ በየአበሻ የሚገኙበት አካባቢ ቆሞ ነገሮቹን ለማህበረሰቡ ተገላጭ የሆኑ እይታ ከመፍጠር ይልቅ ሁሉም ስራውን አክብሮ ወደ ስራውና ከስራው ወደ ቤቱ የሚሄድበት ነገር ቢሆን የተሻለ ነው። እኛው ራሳችን እያሳየን ነው ነው። ሁለተኛ ስነ ምግባራችንም ሊስተካከል ይገባዋል። እውነት ለመናገር እንኳን ሳውዲዎቹ አይደለም እኔ አሁን እንዳንድ ኢትዮጵያውያን አለባበስን አውቃለሁ። ግን ይህንን የምዕራባዊ አለባበሶችን ተከትለን የምንሄድ ጸጉራችንን በጣም የሚያንጨባርሩ ቁጥርጥር የሚያደርጉ ትንሽ ሲያዋቸው ለእይታ
ይሄ ገና ሲያውት ብቻ ይሄ እኮ ጥሩ ሰው አይደለም ብለው እንዲገምቱ ወይም በመጥፎ ሰው አለባበስ መጥፎ ሰው ስታይል መታየት የለባቸውም። ለምን እንደው ግዜ እስከሚያልፍ ድረስ ነገሮቹ ማስተካከል አለባቸው። ለምን እንደው እንዲሚኮነው እኛን እኮ የራሳችንም አንዳንድ ሁኔታዎች እንድንጠቆር ያደረገን ያለው እና ባካችሁ በልልን ብለው ስላልኝ አሁንም እኔም በዚህ አጋጣሚ አደራምለው ባካችሁ ኢትዮጵያውያን አንደኛ ህገወጥ ከሆኑ ስራዎች ላይ ራሳችንን እንቀብ። በእኛ ችግር አንዳንድ እኔ ቢያንስ ከመቶ 1% በላይ ይሆናል ብያለሁ አስብም ህገወጥ ስራ የሚሰራ ዚያ ገለ ህገወጥ ማለቴ አረቄ የሚሸጡ ሴት የሚያቃጥሩ እንደዚህ በመጥፎ እምነትም ባህላችንም የሚያዘው ስራን የሚሰሩ ወንድሞች እህቶች እጅግ በጣም ትንሾች ናቸውና በእነዚህ ትንሾች ሌሎች በጣም ብዙ እየተጎዱ ስለሆነ ባካችሁ ስነ መግባራችንን እናስተካክል። ባካችሁ ያገሩን ህግ አክብረን ለመጓዝ እንሞክር። በተቻለ መጠን በተለይ ኢትዮጵያውያኖች አብዛኞቻችን ስራ የምንሰራው የካምፓኒ አይደለም በግላችን ተሯሩጠን ነው የምንሰራው። በግላችን ስንሯሯጥ ደግሞ ባህላችን ወጋችን ተቃቅፎ መኖርን አብሮነትን ስላስተማረን አሁንም በየሄርንበት አንድነትን ፈጥረን ነው የምንቆመው። ለምሳሌ እኔ ራሱ ልጅ ከነገረ በኋላ ማስተዋውሳቸው አንድ ነገሮች አሉ። ለምሳሌ ምግብ ቤት የምግብ ቤት ዲሊቨሪ የሚያደርሱ ወንድሞችን ስናይ አንድ አካባቢ ቢተሰብስበው ቁጭ ብለው ቆመው ሲያወሩ ቁጭ ብለው ሲያወሩ እናያለን። እነዛ ነገሮች ላይን ያስገባሉ። ህገወጥ ስራ ነው ያስራ ህጋዊ እንኳን ስራ የሚሰሩ ሰዎች ካሉ ሁሉም በየመኪናው ቁጭ ብሎ ስራውን በአግባቡ የሚሰራበትም ካልሆነ ቢሆን ቢቻል የተወሰነ ጊዜ ማቆም ይቻል። ካልሆነ ደግሞ ሁሉም ኦንላይን የሚሰራ ስራ ነው። ባንድ ስለተሰባሰቡ የሚገኝ ነገር የለም። ሁሉም በየመኪናው ቁጭ ብሎ ስራዎችን ላይን ይይታ በማይገባ መልኩ ስራ ቢሰራ ኢትዮጵያውያን በጋሎችም ይሁን ካርጎ ይሁን ጸጉር ቤት የተለያዩ ቦታዎች ላይ ደግሞ እንደዚሁ ተሰባስበን ባንታይ ተሰባስበን መታያታችን አይፈልጉም። የመጣችሁ ኮለ ስራ ነው ለስራ እስከመጣችሁ ድረስ እዚህ ጋር ምን ወስዳችሁ አስቀምጣችሁ ብሎ በመጥፎ አይን የሚያይን ሰዎች እንዳሉ ልትረዱ ግድ ይላል። እና ባካችሁ ወንድሞቼ እህቶቼ እንደምንም ብላችሁ ራሳችንን ንጹህ እናድርግ። ራሳችንን እንጠብቅ። ወገኖቻችንን እንጠብቅ። ራሴን እዚህ ሀገር ከሚፈልገው ባህል ጋር አዛምጄ መሄድ ከቻልኩኝ ሌሎች ወንድሞች እህቶችን እንዳገስኩንም ቆጥሮ ይገባል። እኔ በማደርጋቸው ስነ መግባሮች ሌሎች ኢትዮጵያውያኖች እነዚህን እንዲናቸው ይባላል ማለት ነው። እኔ መጥፎ ስራ ከሰራሁኝ እኔ በመጥፎ ስራ መታወቅት ከሆነ ኢትዮጵያውያኖች እኮ እንዲነው ነው እንጂ የሚባለው መሐመድ ሲራጅ እንዲነው ብሎ የሚለኝ አካል አይኖርም። ስለዚህ ምክንያቱም እኔነቴን ሳይሆን ማቀው ኢትዮጵያዊነቴን ዜግነቴን ነው የሚያቀው። ስለዚህ በእኔ ምክንያት ሌሎች ሊወቀሱ ነው ማለት ነው። በእኔ ምክንያት ሌሎች ሊመሰገኑ ነው ማለት ነው። ስለዚህ ተመስጋኝ ለመሆን በተቻለ መጠን የዛ አካባቢ በሳውዲ አረቢያ ውስጥ ምንኖር ባህልና ወጉን አክብረን ለመንቀሳቀስ እንሞክር። እባካችሁ ወንድሞቼ እህቶቼ እህቶች አሁን እዚህ ተፍትሽ በመኖሩ ብቻ ምናያቸውና ምንታዘባቸው ነገሮች በጣም ብዙ አሉ። እኛ ኢትዮጵያውያን ሰርተን ያገኘናትን ቋጥረን ወደ አገራችን መሄድ ሲገባን ሱቁን ሙሉ ምን ሞላውኛ ኢትዮጵያውያን እውነት ለመናገር እኔ አሁን የታዙ አንዳንድ ወንድሞች እህቶች ስላሉ ለነሱ አይሆነ ነገር አጋዛም ሲሉ ሱቁ ስትስት የምታዩ ያን ሱቁ ሁሉ የሚሞላው ኢትዮጵያውያን ነበሩ ወይ ትላለህ። መንገዱ ላይ ሁሉ ስታይ ያጋጋታ ያ ነገር የለም። እነዛ ነገሮች ለይታ ይጋብዛሉ። አለባበሳችን አካሄዳችን 5-6 ሴት ሆኖ ከአንድ ቤት እየወጣ ሱቅ እየሄደ እየወጣ ሲገባ ዛሬ ላይ እዚህ ቤት ውስጥ ምንድነው የሚሰራው? ሰራተኛ ከሆነች እዚህ ቤት ምን ሰራለች? ማንኛችንም እዚህ ሀገር ስንመጣ የመኖሪያ ፍቃድ ያለው አካል የለም። ብዙ ሰዎች ኢጋማን እንደ መኖሪያ ፍቃድ አድርጎ የሚያዩ ሰዎች አሉ። ይሄ ስህተት ነው። እኛ ያለን የሥራ ፍቃድ ነው። የሥራ ፍቃድ ደግሞ ሥራ ቦታ ላይ ነው ልንገኝ የሚገባው። ከሥራ ቦታ ውጪ ስንገኝ እኛ ህገወጦች ነን ማለት ነው። ምን ሰራለ እዚህ ነው የምንባለው። ስለዚህ በተቻለ መጠን ሁላችንም አደራ አደራ ምለው በስራ ቦታችን ለመገኘት እንሞክር። በተለይ ወንድሞች በሹፍርና የምትሰሩ ካላችሁ በቃ ቤት ከደበራችሁ ቢያንስ ቆንስላ ጽፈት ቤት ወይም ሪያድም ካለ ኤምባሲ ካፍቴሪያ ባለበት አካባቢ ቁጭ ብለን ለመጫወት የሚሆን ለመወያየት በእንደዛ አይነት ቦታ እንምረጥ እንጂ በኢትዮጵያኖች በጋላ አካባቢ ጸጉር ቤት አካባቢ ካርጎ አካባቢ ቁጭ ብለን ምን ጫዋት ምን እናወራ ከሆነ ጥሩ አይደለም። እንደውም እኔ ወንድሜ ደውሎ እንደነገረኝ አንድ ሰውዲ
አንድ ሳውዲ እኔ እኮ እዚህ በጋላ ገብቼ ማልገዛው ኢትዮጵያን ወንዶቹ ዛት ሰብስበው ያለው ስለዚህ አልፎ በነሱ ላይ እን በነሱ መካከለ አልፎ ገብቶ ቃ መግዛት ይነብረኛል ልጆችን እንኳን ለማላክ እዛ ቦታ እዛ በጋላ ልጆችን ለማላክ ወንዶች ተሰብስበው ስለሚቀመጡ አልልክም ብሎ አለኝ ያለው ይሄን ያክያ ማለት ነው ኢትዮጵያዊንም ገበያውን እየጎዳንበት ነው ማለት ነው የኛ ኢትዮጵያኖች ሴቶች እንኳን ቃ ገዝተው ለመግባት ወንዶች ተሰብስበው ካየ አይደለም ሌላ ቦታ እንሄድ ይላሉ ወይም ከሌላ ቦታ ይገዛሉ እንዲህ አይነትም ስነ ምግባር ያላቸው ወጣቶችን አሉ ቦንድ መካከል ገብተው ቃለ መግዛት የሚያፍሩ የሚሰጉ ወንድሞቶች አሉ ስለዚህ በተቻለ መጠን እባካችሁ ወንድሞቼ ሁላችንም በስራ ቦታችን የምንሰራው ማንኛውንም ስራ ራሳችንን ብቻ ወክለን እንንቀሳቀስ በጀማዓ እየተንቀሳቀስን አይን ውስጥ አንግባ አደራ አደራ ላሎ የወንድሜን መልእክት ለማ የወንድሞችን መልእክት እባክህን አድርስልኝ የተባለውን በዚህ አላህ ሱብሃነ ወተዓላ በእያላችሁበት ይጠብቃችሁ ኢትዮጵያውያን ዛሬ ላይ ክብራችን ዝቅ ብሏል ዛሬ ላይ ተዋርደናል ነገ ኢንሻአላህ እንግታችን ቀና አድርገን ምን ራመድበት ምን ኮራባት ሀገር ነው ያለችን አሁን ላይ ያለው ሁኔታ እኛን አንገት የሚያስደፋ ነገር ባለመሆኑ እጅግ በጣም ደስ ይላል ኢትዮጵያውያኖች በጣም ተወዳጆች ናችሁ እድለኞች ነን በዚህ መከራ ሰዓት በዚህ ችግር ሰዓት አፈሳው ጥላቻው ሁሉም ባለበት ሰዓት ላይ ኢትዮጵያዊ ግን ለሀገሬ ምንም ልሁን ስርም ቀርቶ አይደለም ሞትን ጸዋለሁ ብሎ የሚያስብ ትውልድ ማግኘታችን እጅግ በጣም ደስ ይላል እንዲህ አይነት ባህሪ መኖራችን እጅግ በጣም ደስ ይላል እኔ በዚህ አጋጣሚ ወላጁ ሊደርሰው ይችላል ልጅቷ እንኳን ልትሰማት ይችላል ይሆናል ይሄው ቆይ የታዘ ነው ቤተሰብራ ነው በጣም ችግር ላይ ነው ያለ ነው አባቴ ይሉ አድርግልኝ ምናምን ብላ አባቷን ስትል አባቷ ምንድነው ያላት ባባይ ጉዳይ ከሆነ እንኳን መያዝ አይደለም የፈለገውን ያደርጉሽ ለሀገርሽ ካልሆንሽ ምን ትሆኛለሽ ብሎ አለኝ ያለችው ያክል ወኔ የሚሰጥ ወላጅ ያለበት ሀገር ነንና ኢትዮጵያ ኢንሻአላህ በርግጠኝነት ወደፊት ትሄዳለች ትከተላለች ማንንም የሚያስቆማት ማንንም ዓለም የሚያስቆማት የለም ካራመድናትምኛው ልጆቻችንን ካራመድናትምኛ ልጆቻችንን ከጎተትናትምኛ ልጆቻችንን ለልጅ የሚተርፍ ደሞ ስራ ለማስራት ኢትዮጵያ አሁን ካለችበት የውስጥም የውጭም ጫና አላቀናት ወደፊት ምናራመዳት ያድርገን ኢትዮጵያና ህዝቦቿን አላህ Subhanahu Wa Ta'ala ይጠብቅ አመሰግናለሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ምን ኡማ ምን ወቢቃ ሸታ